ስምሽንና ከየት እንደመጣሽ እግዚአብሔር ያደረገልሽን ነገር ትነግሪናለሽ። ተፈራሁ ደርቤ ይባላለሁ። የመጣሁት ከ6 ኪሎ ነው። የሆነልኝ ነገር ለ11 አመት አልሳካ ያለ የፍርድ ቤት ጉዳይ ነው። እሱ ምንድነው? የናቴ ጉዳይ ነው። የካርታ ጉዳይ በሁለት አያት ተጠራ ነበር። በሴት አያቷና በወንድ አያቷ ባለማወቅ በሁለት አያት እየተጠራች ካርታው ላይ የሴት አያቷ ስም አለ፣ ሌላ መረጃ ላይ ደግሞ የወንድ አያቷ ስም አለ። በዚህ ጉዳይ በካርታው ላይ በጣም ከፍተኛ ችግር ፈጥሮብን ነበር። በ2002 ጀምረን የጀመርነው ጉዳይ ነበር። ፍርድ ቤት ላይ ጀመርን፣ ሳይሳካ ተመለሰን። 2007 ላይ ሄድ ጀመርን፣ እሱም ሳይሳካ ተመለሰን። እንደገና 9 ላይ ጀመርን፣ እሱም ሳይሳካ ተመለሰን። መጨረሻ ላይ 2013 ሰኔ 1 ቀን ሄድን ፍርድ ቤት። አሁንም ተመለሰን አይቻልም ተብሎ ሰኔ 6 የዛሬ 15 ቀን እዚህ መጣሁኝ። እዚህ መረጃዎችን ይዤ መጣሁኝ። ቃል ነበር የተሰበከው ዘጸአት 2:16 ላይ የራጉኤል ልጆች በጎቻቸውን ሊያጠጡ ሄዱ፣ እረኞችም ገፏቸው። ሙሴ ግን ተነስቶ ገፉላቸው በጎቻቸውንም አጠጡ የሚል ቃል ሲሰበክ አሜን አልኩኝ። 15 ቀን 6 እዚህ መጥቼ በ8 እንደገና ፍርድ ቤት ሄድንና መረጃው አልተቀየረም። ያው ነው ያነጋገራችን መረጃ ክፍሏ አልተቀየረችም። ያንኑ መረጃ ይዘን ሄድን እዛ ቦታ ላይ። ከዛ በኋላ አይታ ወደ ሬጅስትራር አስገባችን። ከዛ ዳኛው ጋር ቀረብን። ጉዳያችሁ ምንድነው ሲባል አንደኛው አያት ቀርቶ አንደኛው አያት እንዲጸና ነው ምን ፈልገዋል ነው። በቃ ምንም ጥያቄ አላበዛም። ካርታ ላይ ብቻ ነው መረጃ የማትፈልጉት ስም ያለው አለ። አዋል ነው ሁለት ቁጥር ሂዱ ክፈሉ አለን። በቃ አለቀልን። ይሄው 2008 ይሄው ኢየሱስ ጌታ ነው። እና ያው የካርታ ጉዳይ ከባድ ነው። ይሄ ስም ባይስተካከል ኖሮ ካርታው ተቀባይነት አይኖረው። ለ11 አመት ያስቸገረን ጉዳይ እግዚአብሔር ያው በአንድ ቀን በወጣ ቃል ነብይ ሄኖክም ቃል አወጣ፣ ቃሉን አውጃለሁ አጸናለሁ አለ። አሜን አልኩኝ። እግዚአብሔር አከናወነልኝ። እግዚአብሔር ስሙ 11 አመት ነበር። 11 አመት ያው እንቢ የተባሉበት የተመለስኩባቸው መረጃዎች በሙሉ እጃቸው ነው የመጣሁት። ስንት ጊዜ እንቢ አሉሽ? ያው 3 ጊዜ ዳኛ ጋር ቀርበን የተመለስንበት ይሄ የ2002 ነው። ይሄ ደግሞ የ2009 ነው። እሺ 9 ነው። 7 ላይም ያው ይሄ ደግሞ የ2007 ነው። በዚህም አይሆንም ተብሎ ነው የተመለስነው። መጨረሻ ላይ ግን የዛሬ 15 ቀን መጥቼ በመጣው በ3ኛው ቀን ማክሰኞ ነው ይሄ። የመጀመሪያ ቀን ነው የመጣሽው? ያኔ እዚህ የመጀመሪያ ቀን ነው የመጣሁት። እንዴት መጣሽ? ቲቪ አዲስ መንፈሳዊ ቻናል ስፈልግ ጂፒኤስ ይላየሁኝና ስከፍተው ፕሮግራሙን አዲስ ቻናል መንፈሳዊ ቻናል ስፈልግ ጂፒኤስ አገኘሁት። ከዛ ስመለከት በጣም ተባረኩበት ተደሰትኩበት። በዛ ምክንያት ነው ፕሮግራሙን የምከታተለው። ከዛ የተነሳ ነው ወደዚህ የመጣሁት። የመጀመሪያ ቀን መጣሽ? የመጀመሪያ ቀን። የሚገፉሽን እግዚአብሔር ገፋለሁ አለ? አሜን። አዎ የሚገፋችሁን እገፋለሁ አለ። ያንን ቃል አሜን ብዬ ተቀበልኩ። አንተም ቃሉን አጸናኸው። እኔም በቃ አምኜ ነበር የሄድኩት። ያቺው መጀመሪያ አናግሪያት የመለሰችኝ ማለት በአንድ ሰኔ አንድ ሄጄ የመለሰች ለአራተኛ ጊዜ ሄጄ የመለሰችኝ እሷ ነው አገኘኋት። ሴትዮዋም ራሷ ነች? አይ ሰኞ ለታ ማለት ሰኔ አንድ ሲሄድና ሰኔ 8 ሲሄድ ራሷ ናት ያለች። ሰኔ አንድ መልሳሽ ነበር? መልሳኛለች። ሰኔ 8 ሲሄድ ምንም በቃ ሁሉም ዶክ ሁሉም ማመልከቻውም ላይ መረጃውም ላይ ምንም ላይ ሁሉም ላይ ፈርም ያለችኝ ፈረምኩኝ። ከዛ በኋላ በቃ ይሄው አርታው ምሄ ነው ይሄ ነበር የሚቀየረው። እግዚአብሔር አለቀልኝ። ኢየሱስ ጌታ ነው። አሜን። ቸራደል ጌታ አሜን። ዳያ ነው በቃ። አዎ እግዚአብሔር ይመስገን። አሁን ካርታሽ ይሄው ካርታው እጅሽ ገባ በቃ። ካርታው በፊት ነው አለ ግን የስም ልዩነት ስላለው ችግር ተፈጥሮ ነበር። ስለዚህ ያ 11 አመት ኬዝ ነው አሁን። አዎ በአንድ ፕሮግራም በአንድ ፕሮግራም ዛሬ ተዘጋጃ
ትንቢት ልናገር። በዚህ ቴሌቪዥንም ለማይ እዚህ ጉባኤ ውስጥም ላለሰው በፍርድ ቤት ኬዝ የተንገላታችሁ እግዚአብሔር ሆይ ፍረድልኝ የምትሉ ከሰማይ ዳኝነት የምትጠብቁ ለእናንተ ትንቢት ልናገር ነው። የእናንተን ነገር የያዙ እጆች ዛሬ እሁድ ማለዳ ይለቃሉ። አሜን። ጠንካራ የተባለ እጅ ይለቃል። አሜን። ሰማያዊ ፍርድ በኢየሱስም ይምጣላችሁ። አሜን። ይሁን አለ። አሜን። ተባረክ። ጌታ ይባርክ። የእስራኤል ቅዱስ እግዚአብሔር እንደዚህ ባለዋል፣ ቁልፍ ዛሬ ተቀበለ ነው የምትሄደው አለኝ። አሜን። ነገር የተዘጋበት ሰው ነው አለኝ። እውነት ነው። የተቆለፈበት ሰው ነው አለኝ። እውነት ያቆሳ። እውነት ነው። ተቆልፎበታል አለኝ። ትግል ላይ ነው ያለው አለኝ። አሜን። ምንም ነገር አልሆን ብሎታል። ዝግ ነገር ውስጥ ነው ያለው። እውነት ነው። እንደ ሰው መቼ ነው መዘመረው? መቼ ነው መዘለው? እውነት ነው። አንተንም አከብረው ምደነግጠው በክብር አልከው። እውነት ነው። ይሄው ዛሬ አሜን። እግዚአብሔር የተዘጋውን በር ከፈትኩታል። አሜን። ኒጋቱ ረፊዳስ ቁልፍ ይዘህ ከዚህ ፕሮግራም ትወጣለህ። አሜን። ከዚህ ውድ በኋላ ማንኛውም የተዘጋ ነገር አይኖርህም። አሜን። የህይወት ምራፍ ዛሬ ሌላ ሆኖ ተቀየረ። አሜን። ቻል ፈራዳ። አሜን። ወሰድ በኢየሱስ። አሜን። ተከፈተልህ። አሜን። ጌታ ይባርክ። ነይ ጥቁር ሹራብ ነይ ስለ ሚቻሊ ካቴቬቴካስ ከትሬ መጣሽ? ከዚሁ ካዲስ አበባ። እኔ እግዚአብሔር ይልሽ ምሪት ትፈልጋለች አለ። አዎ እነት ነው። ምሪት የምትፈልጊው ምሪት መሬታዊ ብቻ አይደለም፣ መንፈሳዊ ምሪት ሁሉ ትፈልጋለች። ትክክል። የት ነው መሆነው ተዋለ? እነት ነው። የት ቁጭ ብዬ ላምልክ? እነት ነው። ማገልገል ፈልጋለሁ። አዎ ምራኛልሽ። ልክ ነው። አይማራሻለ ዛሬ። አሜን። ማቴዳሳ። አሜን። በብዙ ነገር ልብሽ ያዘነ ሴት ነሽ። ቸርቹስ በመንፈሳዊ ነገር አገልጋይ በተባሉ ሰዎች እግዚአብሔር አምላክ ዛሬ ኃይለኛ ምሪት ወደ አንቺ ሊያመጣል። አሜን። ድምፅ ሰማለሁ። አሜን። ተሻገር ሚል። አሜን። እግዚአብሔር የኋላውን እርሾ አለ። እነሆ ከፊትሽ አዲስ ነገር አለ። አሜን። መንገድን አሳይሻለሁ። አሜን። ኢየሱስ ያድናል። ሳካቴስ አንድ ሰው ዛሬ ህልሙ ተመለሰለት። አሜን። ራእይ ተመለሰለት። አሜን። የእግዚአብሔር ቃል ፍቅር ተመለሰለት። አሜን። ቃል ስታጠኑ ሎጎስ ብቻ ሆነባችሁ። መጽሐፍ ቅዱስ ስትገልጡ ሎጎስ ብቻ፣ የአብርሃም ታሪክ የዳዊት ታሪክ ሆነባችሁ። እሱም ጥሩ ነው፣ ማንበባችሁ ጥሩ ነው። ግን ባይብል እንደዛ አይደለም። ሬማ አለው፣ ህይወት አለው። ሎጎሱ ከሌለ መቼም ሬማው የለም። ስታነቡ ግራ የገባችሁ የሆነ ታሪክ የመሰላችሁ ከዚህ ቀን ጀምሮ ህይወት አገኘ። እናንተ እቤት ቁጭ ብለህ ትፈወሳለህ። እቤት ቁጭ ብለህ ነጻ ትወጣለህ። ያነበብከው ቃል ሬማ ይሆንላል፣ ይበራልሻል። ይሄ ባካቶሳ ተሻገር እያለህ ነው። እመራሻለሁ። መንገድ አሳይሻለሁ። አሜን። ለብዙዎች መድኃኒት ትሆኛለሽ። አሜን። እናት አረግሻለሁ። አሜን። መጽናናት ትሆኛለሽ። አሜን። ቀባት አለኝ ጌታ። አሜን። ፓራዶሴ ካፕራቫ ፑስ ይሁን አለ። ስኬት ባገኙ ቁጥር በስጋቸው ላይ የሚገለጥ ደዌ እንዳይሰራ እንዳይማር የወገብ በሽተኛ አድርገ ለማስቀመጥ አንተ አውሬ ታስረ ተቀመጥክ፣ በኢየሱስም ውጣው ልቀቅ። አትሻገርም ያለው እያለ ትሻገራል። ይኸውልህ ይሄ ምልክት ነው። ነገ ሰኞ የሚጀምር የበረከት ደጅ አለ። በጠላት አይበለጥም ብሎ ነው የሰጠኝ ይህን ቅባት። ስራ እንዳይሰራ ረከው። ምን ያህል ጊዜ ቆየ? ከዚህ በኋላ ግን መቀመጥ አትችልም። ሶስቴ ጩን ነው ጠዳይ። አንድ ሁለት ሂድ በኢየሱስ ስም። አንድ ሰው ላይ ትንቢት ልናገር። አያለው በመንፈሴ አንድ ኬላ ከፊት ተሰበረ። ኬላው ተሰበረ። እንዳትሰራ የተዘጋው ተሰበረ። እንዳትወልድ የተዘጋው ተሰበረ። እንዳይከናወንልሽ የተሰራው ተሰበረ። ማነው ስም? ሚኪያስ። ሚኪያስ ዛሬ ነው የመጣው።
አይ ለሶስተኛ ጊዜ ለሶስተኛ ስራ ተሰራ አቁም ያለው አቁማ ምን ያረክሩ ምትሉ ቤት ውስጥ በቃ ከጓደኞች ጋር በዚህ ተነሳ ከናንተ ጋር ብዙ ነገር ዞ በጣም በሰላም አምናለች የዝራ ዘውንች እኔ ግን እሷ እንደምትፈልገው መሆናል ቻልኩም በቃ ሞክራል ተቋርጦ ነበር በጣም ሰራ ነበር ተቋረጠ በፍርድ ቤት የተነሳ እስር ቤት ታስሬ ተቋረጠ በዛ የተነሳ ከዛ በኋላ እንደምን ብላሶ በብዙ ነገር መስዋዕትነት ወጋ ክብላ አስወጣችኝ ከዛ እንደገና ወደ ስራ እንድጀምር አደረገች ከዛ ስራ ጀመርኩኝ ስራ ከጀመርኩ በኋላ ሰራው ዝለው እጄ ላይ ምንም ነገር አይኖርም አንተ ልጅ ምንድነው እኔ ምን ሰጠ ሌላ አንተ ምታመጣው ሌላ ተለኛለች እሷ እና ነኝ ምላድ ዘራለው ግን የለም ምላታለ ዛሬ ተፈጠረ ማን እንደሚወስዶ አላቅም ግን የለም ምላታለው እና በዚህ የተነሳ መጨረሻል መቃብያ አቆም ስራውን እስከነጭራሽ በዛ ስራውን የተነሳ ነው እስከ ዘርቤት ደረጃ የደረስኩት በወረቀት የተነሳ ነው እስከ ዘርቤት ደረጃ ደርሼ እስካሁን አልተፈታም እሱ ራሱ አሁን ቀጠሮ አለኝ በ23 የምጨረሻ ቀጠሮ ተብሎ ቀን በቀን ታነግዛለች ለእኔ ብላ እናቴ ለእሷ ስትል አንድ ነገር አድርግልኝ እላለሁ ሁሌ ሲጀመር አባቴ ኦርቶዶክስ ነው እዚህ መምጣት ጀመርኩ ወዲህ ኦርቶዶክስ እምነት በጣም አመልካለሁ ሚካኤል ቤተክርስቲያን በዛም ሶስቴ እንኳን አልቀርም ሁሌ ነው በቃ ሁሌ ባሌ በዛም ሶስቴ አልቀርም የት ሚካኤል ቤተክርስቲያን ማለት ነው ኦርቶዶክስ ነኝ እና በጣም እከታተል እዚህ መምጣት ከጀመርኩ ወዲህ እዛ ራሱ መሄድ አስጠላኝ በቃ መሄድበት በቃ ሁሉ አስጠላኝ በቃ እንዱባከነ ስሬ ቆይ ግን እኔ ጥያቄ ሁሌ ጥያቄ የሚመጣብኝ አሁን በሞት በየትኛው እምነት ነው የሚባል ወይ በኦርቶዶክስ ነው ወይ በዚህኛው ነው እያልኩ ሁሌ ራሴን ጠይቅ ነበረ የምን መሞት ነው አራት ሞት በቃ በቃ ታሪክ ተቀየረ ዛሬ መሻገር ቀን አይደል ይዤው እሻገር አሜን ይህን ሲያለቅስ ያያችሁትን ፊት በብዙ በረከት እዚህ ቆሞ ታዩታላችሁ አይደገምም ብያለሁ ሐዘኑ አይደገም እንባው አይደገም በኢየሱስ ስም ተሻገረ ተባረክል ጌታ ይባርክ ኃይለኛ ስራ በራውን ይከፈታል አሜን ወዳለሁ